ሰላም የሪሜዲያል አካዳሚ ተማሪዎች በዛሬው ቪዲዮ ይዤላችሁ የመጣሁት ፊዚክስ ዩኒት 3 ሞሽን ኢን ዋን ኤንድ ቱ ዳይሜንሽን ይዘንላችሁ መጥተናል ማለት ነው። በዛሬው ቪዲዮ ሞሽን ኢን ዋን ኤንድ ቱ ዳይሜንሽን የሚለውን ርዕስ አብረን እናያለን ማለት ነው። ኦኬ ፖዚሽን ዲስታንስ ዲስፕሌስመንት የሚለውን እናያለን ማለት ነው። በመጀመሪያ ፖዚሽን ዲስታንስ ዲስፕሌስመንት እነዚህን ሶስቱ እናያለን። ፖዚሽን ማለት it is a vector from the origin to the particle location። ፖዚሽን የምንለው እንግዲህ position of the vector position ስንል a vector from origin to the particle location ቬክተር ነው። ከኦሪጂኑ እዚህ ቢሆን እዚህ ጋር አለ። ሶ የዚህን ፖዚሽን እንትን ባሉ ብንባል ፖዚሽኑ የት ነው ብንባል ከዚህ በእንደዚህ በቃ this ቬክተር ነው፣ ዳይሬክሽን አለው። ይሄን ያክል ሜትር ሊሆን ይችላል ኦር በዚህ በኩል ይገኛል ብለን የምንገልጽበት ይሄንን ፖዚሽን እንለዋለን። and the other thing we need a reference frame ያስፈልገናል። ለምሳሌ ፒን ስንገልጽ ከኦ አንፃር ነው። ስለዚህ ኦር እዚህ ጋር ምንናችን ነው ማለት ነው ሪፈረንስ ፍሬም እንጠቀምበታለን ማለት ነው። and it's a coordinate ደግሞ ይኖረናል x and y ማለት ነው የምንለው y ማለት ነው ይሄኛው ደግሞ x so x and y coordinate ይኖረናል። choice of origin affects the signs of the coordinate። ስለዚህ choice of originአችን ምን ያደርገዋል affect the sign of the coordinate የኮኦርዲኔቱን ሳይን affect ያደርገዋል ማለት ነው። ስለዚህ ሪፈረንስ ፍሬም ይኖረናል፣ ፖዚሽኑ ደግሞ ይኖረናል ማለት ነው። ስለዚህ ሪፈረንስ ፍሬማችን ይሄ ነው፣ ፖዚሽናችን ይሄ። ስለዚህ the main thing እዚህ ጋር ማወቅ ያለባችሁ ፖዚሽኑ አካሉ ኖርማሊ ያለበት ቦታ ያንን አካሉ ያለበት ፖዚሽን ብለን እንገልጸዋለን። ሌላኛው ሪፈረንስ ፍሬም ደግሞ ኖርማሊ የምንጠቀምበት ኦ ብለን ያዝ ነው እንደ ፊክስድ የምንጠቀምበት ያንን ሪፈረንስ ፍሬም ብለን እንጠራዋለን ማለት ነው። እዚህ ጋር አሁን ዋን ዳይሜንሽን እና ቱ ዳይሜንሽን ስንገልጽ ዋን ዳይሜንሽን ስንል ኦንሊ ኤክስ አክሲስ ሊሆን ይችላል ወይም ዋይ አክሲስ ሁለቱን ብቻ የያዘ ከሆነ either x axis or y axis ከያዘ we call it is a 1D dimension or one dimensional motion ብለን እንጠራዋለን። ሁለት አቅጣጫ ከያዘ ደግሞ ላይክ እንደዚህ ሆኖ ወደዚህ ከሆነ እንቅስቃሴው 2D እንለዋለን ማለት ነው። y እንቅስቃሴ እና x በሁለቱ ላይ ስለሆነ የተንቀሳቀሰው we call it is a two dimensional motion ብለን እንጠራዋለን ማለት ነው። ሶ አሁን ፖዚሽን ላይ እዚህ ምን ማለት እንደሆነ ሪፈረንስ ፍሬም ማለት ምን ማለት እንደሆነ አየን። one dimensional motion ማለት ነው የሚለውን አየን። so how to differentiate one dimensional motion from two dimensional motion የሚለውንም እዚህ ጋር አይተናል ማለት ነው። how to differentiate one dimensional and two dimensional motion if it's one dimensional motion it's only either in the x axis or in the y axis we call it one dimensional motion. when we call two dimensional motion it's both in the x and the y direction at a point or at a similar time x እና y ይዞ የሚሄድ ከሆነ we call it two dimensional motion እንለዋለን ማለት ነው። ኦኬ እነዚህን ክላሪፋይ ለማድረግ ኦር ሞር ግልጽ ለማድረግ there is a worked example so for a student in the classroom ይለናል እዚህ ጋር ማለት ነው። አንድ ተማሪ ክላስሩም ውስጥ ሲገባ እዚህ ጋር አለ ማለት ነው። so ምን ይሆናል ፖዚሽኑ are it is 5 plus 5 ሜትር ፖዚቲቭ ዳይሬክሽን አሁን ፕላስ 5 ነው። መጀመሪያ እዚህ ጋር ምንድነው የጀመረው ስታርት ፍሮም ዘ ዶሩ ላይ ነው። ፖዚሽኑ ስንት ነው 00 ላይ። አቺ አሁን ፖዚሽኑ ምንድነው 00 ላይ ነው፣ በሩ ላይ ነው፣ ገና እየሄደ ነው። ስለዚህ ፖዚሽኑ የት ላይ ነው 00 ላይ። ኦኬ ሄደ። አሁን ከሄደ በኋላ ምን ያክል ወቅቱ ቦርድ ወደ ቦርዱ እየሄደ ነው 5 ሜትር ሄደ። ወደ ፖዚቲቭ። ስለዚህ አሁን አንድ ነው አካሉ አሁን ፖዚሽኑ ስንት ላይ ነው 5 ሜትር ወደ ፖዚቲቭ ዳይሬክሽን። ስለዚህ ሁለቱንም የያዘ ነው። እንግዲህ ፖዚሽን ስንል ምንድነው ቬክተር ኳንቲቲ ነው። ሶ 5 ሜትር ሄዷል ነው። ኦኬ አሁን walk to the board position it's 5 ሜትር to the positive direction። ኦኬ አሁን ሌላኛ እንደገና አሁን ፖዚሽኑን ለመግለጽ ወደ ዊንዶው ሄደ ወደ መስኮቱ እንደገና -2 to the negative direction ወደዚህ ሄደ ስንል ፖዚሽኑን ስንገልጽ it's a vector quantity so it's concerning about the direction is a very important on vector ማለት ነው። ቬክተር ላይ ኳንቲቲዎች ላይ like velocity acceleration እነዚህን ስንገልጽ ዲስፕሌስመንት ቬክተር ስለሆኑ this directionን more concern እናደርጋለን ማለት ነው። ስለዚህ ፖዚሽን ዲስታንስ and displacement እዚህ ጋር ይሄንን በደንብ ትይዛላችሁ ማለት ነው።
ኦኬ ዲስታንስ ምንድነው ስንል ይሄ ስካላር ኳንቲቲ ነው። እንግዲህ ዲስታንስ ሁልጊዜ ምንድነው ፖዚቲቭ ነው። ስለዚህ መቼም ኔጌቲቭ ሊሆን አይችልም። እዚህ ጋር ዳይሬክሽን የሚባለውን ነገር አናስብም ማለት ነው። በየትኛው መንገድ ቶታሊ የተጓዘውን ዲስታንስ ያንን ቶታል ፓዝ ሌንግዙን ኮሊቲስ ዲስታንስ እንላለን። ስኬላር ኳንቲቲ ነው። ሶ ኦንሊ እዚህ ማግኒቲዩድ ብቻ ነው ያለው ማለት ነው። ሶ ዘ ቶታል ሌንግዝ ትራቭልድ ኢዝ ኮልድ ዲስታንስ ብለን እንገልጸዋለን። ኢትስ ኦልዌይስ ፖዚቲቭ ኤንድ ዜር ኢዝ ኖ ኮንሰርኒንግ አባውት ዘ ዳይሬክሽን ማለት ነው። So the displacement ነው። displacement it's a vector quantity ነው። so we can express through s or x with an arrow or with bold letter መግለጽ እንችላለን። so it's ምንድነው ፖዚቲቭ ሊሆን ይችላል፣ ኔጌቲቭ ሊሆን ይችላል፣ ዜሮ so it can be positive, negative or zero and their values of positive, negative and zero is depending on the direction of their movement ማለት ነው። ዳይሬክሽኑ ወዴት ነው የሚንቀሳቀሰው የሚለውን መሰረት አድርገን ፖዚቲቭ ነው ኦር ኔጌቲቭ ኦር ዜሮ ብለን ገልጸዋለን። ኦር the other definition for displacement it is the shortest straight line pathway። ለምሳሌ እቺ ራነር ከዚህ ተነስታ እዚህ ድረስ ሄዳለች። ሶ ዲስታንሷን ስንፈልግ ይሄኛው ነው። ሶ ዲስፕሌስመንቱ ግን ሾርተስት ዲስታንስ ይሄኛው ይሆናል ማለት ነው። ስለዚህ the shortest and straight line pathway የሆነ quality displacement እንለዋለን ማለት ነው። ኦኬ ሌላ ወርክ ኤግዛምፕል ስንሰራ a car tripped 10 km out and 10 km back። ስለዚህ ዲስታንሱ ምን ይሆናል? 10 ኪሎ ሜትር ወደ ውጭ and 10 ኪሎ ሜትር ወደ ተመለሰች። ሶ ዲስታንሳችን ምንድን ነው የሚሆነው? እንደምራለን ማለት ነው። ሶ 10 ኪሎ ሜትር + 10 ኪሎ ሜትር 20 ኪሎ ሜትር is our distance ማለት ነው። but the displacement is in different direction so 0 ይሆናል ማለት ነው። ሌላኛው ወርክ ኤግዛምፕላችን 400 ሜትር ትራክ ላፕ አለ። ሶ ይሄንን አትሌቱ ምን እያደረገ ነው? ራን ዋን ፉል ላፕ አንድ ዞር ሮጠ። ዲስታንሱ ምንድነው የሚሆነው? 400 ሜትር ነው የሚሆነው። ምክንያቱም ቶታል ሌንግዙን ወይም ቶታል ዙሪያውን ዙሯል። በዲስፕሌስመንቱ ግን ምንድነው? ተመልሶ እዛው የጀመረበት ፖይንት ነው የተመለሰው። ስለዚህ ዲስፕሌስመንታችን ምንድነው የሚሆነው? ዜሮ ነው የሚሆነው ማለት ነው። ኦኬ ሌላ ስናይ ካር ትሪፕ 10 ኪሎ ሜትር አውት ኤንድ 10 ኪሎ ሜትር ባክ እዚህ ጋር ያየ ነው ማለት ነው። ሶ ዲስፕሌስመንታችን ይሆናል ዜሮ ይሆናል ማለት ነው። ስለዚህ ዲስታንስ ምንድነው? ስኬላር ነው፣ ፖዚቲቭ ነው ሁልጊዜ። ሶ ዳይሬክሽን ኮንሰርን አያደርገውም። ስለዚህ ቶታል ሌንግዝ ትራቭልድ ነው ማለት ነው። ሶ ኢትስ ቶታል ፓዝ ሌንግዝ እንላለን። ዲስፕሌስመንት ጋር ስንመጣ ኢትስ ቬክተር ኳንቲቲ ነው። ዩ ካን ሪፕሬዘንት ትሩ ቦልድ ሌተር ኦር ሌተር ዊዝ አን አሮ ማለት ነው። ኦር ኤክስ ዊዝ አን አሮ ኦር ኤስ ዊዝ አን አሮ በዚህ መግለጽ እንችላለን። ኢትስ ካን ቢ ፖዚቲቭ፣ ኔጌቲቭ ኦር ዜሮ ሊሆን ይችላል። ኢትስ ዲፔንዲንግ ኦን ዘ ዳይሬክሽን ኦፍ ሙቭመንት ማለት ነው። ኤንድ ዘ ክሊር ዴፊኒሽን ፎር ዲስፕሌስመንት ምንድነው? ኢትስ ኤ ሾርተስት ስትሬት ላይን ፓዝዌይ ብለን ገልጸዋለን ማለት ነው። ኤንድ ዊ ካን ፋይንድ ዘ ዲስፕሌስመንት ፍሮም ዘ ኢኒሺያል ዲስፕሌስመንት ማይነስ ፋይናል ዲስፕሌስመንት አድርገን ኮምባይንድ ማድረግ እንችላለን ማለት ነው። ሶ ዲስፕሌስመንት ላይ ዳይሬክሽን ኢዝ ሞር ኮንሰርኒንግ ዋን ብለን እዚህ ጋር ዲፋይን እናደርጋቸዋለን ማለት ነው። ሶ ሌላኛው ኤግዛምፕል ስናይ ዲስታንስ ኤንድ ዲስፕሌስመንት ላይ ስቱደንት ወርክስ 3 ሜትር ኢስት ኤንድ 4 ሜትር ኖርት ፋይንድ ዘ ቶታል ዲስታንስ ከቨር ኤንድ ሪዛልቲንግ ዲስፕሌስመንት ነው የሚለው። ዲስታንሱን ስንገልጽ 3 ሜትር ወደ ምስራቅ እና 4 ሜትር ወደ ኖርት ስንሄደው እነዚህ አሁን 90 ዲግሪ ነው በሁለቱ መካከል የተፈጠረው ማለት ነው። እዚህ ጋር ዲስታንሱን ስንገልጽ 90 ዲግሪ የሚሆን 180 ዲግሪ ወይም 360 ዲግሪ የሄደውን ሜትር መደመር ነው። 3 ሲደመር 4 7 ሜትር ኢዝ አወር ዲስታንስ። በት ዲስፕሌስመንት ጋር ስንመጣ ምንድነው ዲስፕሌስመንት 90 ዲግሪ ነው በሁለቱ መካከል የተሰራው። ስለዚህ ሾርተስት ዲስታንስ ነው የሚጠቀመው ላይክ ዚስ ማለት ነው። ስለዚህ 3 ስኩዌር ፕላስ 4 ስኩዌር አንድ ራዲካል እናደርጋለን ማለት ነው። ስለዚህ ይህ ምን ይሆናል? 9 ሲደመር 16 አንድ ራዲካል ሲቆስቱ አንድ ራዲካል 25 ሶ 5 ሜትር ኢዝ አወር አንሰር ይሆናል ማለት ነው። ኦኬ ይሄ ከመጣልን ቀጣይ የሚሆነው ምን ነው? ቀጣይ የሚሆነው ፋይንዲንግ ዘ ዳይሬክሽን። አሁን ዲስፕሌስመንት ምንድነው? ዲስፕሌስመንት ምንድነው? ቬክተር ኳንቲቲ ዲስፕሌስመንት ኢትስ ኤ ቬክተር ኳንቲቲ። ሶ ዳይሬክሽን መፈለግ አለብን ማለት ነው። ዳይሬክሽኑን በተለያየ መንገድ መፈለግ እንችላለን። አንደኛ
ታን ቴታን ተጠቅመን መፈለግ እንችላለን። ኦፖዚት ኦቨር አድጀሰንት አድርገን ሁለቱን መጠቀም እንችላለን ማለት ነው። ወይም ቴታውን 90 ዲግሪ ኤንድ የዚህኛውን ዲግሪ ካገኘን የዚህኛውን ዲግሪ ፈልገን ማስቀመጥ እንችላለን ማለት ነው። Okay, so using a trigonometric ratio or using triangular formula ተጠቅመን can find the direction, or in other way direction means the angle that formed between this line and the hypotenuse ማለት ነው። the hypotenuse. So tan theta which is equals to opposite over adjacent ነው። opposite adjacent ነው 4 ነው። then the adjacent one is 3, so 4 over 3 ስንት ይሆንልና 53.1 ዲግሪ ኖርዝ ኦፍ ኢስት ይሆንልናል ማለት ነው። ስለዚህ ሪዛልታችን ምን ይሆናል? 5 ሜትር at 53.1 ዲግሪ ኖርዝ ኦፍ ኢስት ይሆናል ማለት ነው። ኦኬ this is question number 1. Let us proceed to question number 2. A stone is thrown vertically upward 5 meter and catched at its original height. አሁን ስቶኑ ቨርቲካሊ ወደ 5 ሜትር ሄደች፣ ዜን ካች አደረግን እንደገና ተመልሳ ስትመጣ ማለት ነው። ሶ ዲስታንስ እና ዲስፕሌስመንት ፈልጉ እየተባለ ነው። ዲስታንሳችን ምንድነው? ወደ ላይ 5 ሄዳለች፣ ተመልሳ 5 ወርዳለች ማለት ነው። ስለዚህ 10 ሜትር ሄዳለች። ዲስፕሌስመንቱ ግን ወደ ላይ 10 ሄዳለች፣ ተመልሳ 5 መታለች። ስለዚህ 5 ሲቀነስ 5 0 ሜትር ይሆናል ማለት ነው። ስለዚህ በዚህ ትሰራላችሁ ማለት ነው ዲስታንስ እና ዲስፕሌስመንት። ኦኬ ሌላ የምናየው አቬሬጅ ስፒድ ነው። አሁን ዲስታንስ እና ዲስፕሌስመንት ካገባችሁ ወደ ስፒድ እንገባለን ማለት ነው። ስፒድ just like that of distance, it is a scalar quantity, so we can find it is through distance ነው የምንጠቀመው ማለት ነው። ስኬላር ስለሆነ ስኬላር የሆነ ነው የምንጠቀመው ማለት ነው። ቶታል ዲስታንስ ኦቨር ቶታል ታይም ነው የምናደርገው፣ ዲ ኦቨር ቲ ይሆንልናል ማለት ነው። ስለዚህ a circle given a number in problem and write unit beside each to avoid error. ስለዚህ a circle given a number in problem and write unit beside each avoid error ማለት ነው። always check it unit conversion is needed. ስለዚህ ምንድነው ስትጽፉ ለምሳሌ 120 ብላችሁ ኪሎ ሜትር መጠቀም አለባችሁ። ይሄን if it is needed conversion we can change it ማለት ነው። ወደ ሜትር መቀየር ካለባችሁ መቀየር አለባችሁ ማለት ነው። ወደ ሜትር ወደ ኪሎ ሜትር ከሆነ እዚህ ኪሎ ሜትር ላይ ተጠቀሙታላችሁ ማለት ነው። ሶ እዚህ ጋር ለምሳሌ a car travels 100 ኪሎ ሜትር to within 2 hours በ2 ሰዓት ውስጥ 120 ኪሎ ሜትር ሄዳለች። ሶ አቨሬጅ ስፒድን ፈልግ ነው የተባልኩት እዚህ ጋር ማለት ነው። ሶ ስፒድን ስፈልግ ምንድነው የማደርገው? ዲስታንስ ኦቨር ቶታል ዲስታንስ ኦቨር ቶታል ታይም ነው የተባልኩት። ስለዚህ ቶታል ዲስታንስ ስንት ነው? 120 ኪሎ ሜትር ነው። ቶታል ታይም ደግሞ 2 ሰዓት ነው። ስለዚህ ቶታል ዲስታንስን እንዴት አድርጌ ያፈልጋለሁ? 120 ሲባዛ በ1000 ማለት ነው ወደ ሜትር ቀይረዋል። ስለዚህ 120 ሺህ ይሆናል። ታይሜ ስንት ነው? 2 ሰዓት 2 ሲባዛ በ60 ሲባዛ በ60 ስለዚህ ስንት ይሆንልኛል? 3600 ሲባዛ 2 7200 ስለዚህ 120000 ሜትር ሲካፈል ለ7200 ሰከንድ ስንት ይሆናል ማለት ነው? 16.7 ሜትር ፐር ሰከንድ። ስለዚህ አቨሬጅ ስፒድ ስንት ይሆናል ማለት ነው? 16.7 ሜትር ፐር ሰከንድ ይሆንልኛል ማለት ነው። ሶ እዚህ ጋር ሞስት ኦፍ ታይም ሚስቴክ የሚሰራው ማለት ነው። ሞስትሊ there is a mistake. Do not use displacement instead of distance when calculating the average speed. Distance is the full path of the length. ስለዚህ እንትን ለመፈለግ ስንጠቀም ምን መጠቀም የለብንም ማለት ነው። ስፒድን ስንፈልግ እዚህ ጋር ዲስፕሌስመንትን መጠቀም የለብንም ማለት ነው። መጠቀም ያለብን ዲስታንስ ነው ማለት ነው። For speed we can use distance, for velocity we can use displacement one ማለት ነው። Okay, the other part of speed is it's instantaneous speed ነው። Instantaneous speed means it's a speed at a point of time. የሆነ point of time ላይ ምን ያክል ይንቀሳቀስ ነበር ነው። የሆነ ሰከንድ ይቆጠርና or የሆነ ታይም ላይ it's at 5 seconds what's the speed of the car or the moving object ማለት ነው። So instantaneous speed ስንል ያ ነው። like እዚህ ጋር እንደምታዩት with st ግራፍ ተሰጥቶናል and when an object move እያደረገ ነው through a curved pathway. so እዚች ፖይንት ላይ ስንት ነበር ይሄ መኪና ስፒዱ እያለ ነው እዛች ፖይንት ኦፍ ታይም ላይ። so እዛች ፖይንት ኦፍ ታይም ላይ ለማግኘት ምን እንጠቀማለን? ሊሚት እንጠቀማለን። ይሄ ሊሚት ማለት እዛች ፖይንት ኦፍ ላይ ያለው ስፒድ ማለት
ቼንጂንግ ኦፍ ታይሟ አፕሮች ቱ ዜሮ ሲሆን ቬሎሲቲ ስንት ነበር ማለት ነው? ቲ ኢኒሻሏ እዛች ፖይንት ላይ ቲ ፋይናሏ እዛች ፖይንት ላይ አፕሮች ቱ ዜሮ ሲሆን ያለው ስፒድ እዛች አት ኤ ፖይንት ኦፍ ታይም ላይ ምን ያክል ስፒድ ነበረ ወይም አት ኤ ፖይንት ኦፍ ታይም ላይ ምን ያክል ይንቀሳቀስ ነበር። ኦር ኢን አዘር ወይ ፋይንድ ዘ ስሎፕ ኦፍ ዛት ፖይንት ማለት ነው። የዛን ፖይንት ስሎፕ መፈለግ ነው በተዘዋዋሪ ማለት ነው። ሶ ዚስ ኢዝ ኢንስታንታኒየስ ስፒድ ማለት ነው። ሶ ኢንስታንታኒየስ ስፒድን እንዴት አድርገን እንፈልጋለን ስንል ሊሚት ኦፍ ዛት ኦፍ ቼንጂንግ ኦፍ ኤስ ኦቨር ቼንጂንግ ኦፍ ቲ አት ቼንጂንግ ኦፍ ቲ አፕሮች ቱ ዜሮ ወደ አፕሮች ቱ ዜሮ ሲጠጋ ቬሎሲቲው ስንት ነበር የሚለውን እንገልጻለን ማለት ነው። እዚህ ጋር ትሪካርቴም ሜተድ አለ። ኦኬ ቼንጂንግ ኦፍ ዲስታንሳችን ስንት ነው? 0.002 እሺ። ቼንጂንግ ኦፍ ታይማችን ደግሞ 0.02 ሰው ስፒዳችንን ስንፈልግ 1 ሜትር ፐር ሰከንድ። ሶ ቼንጂንግ ኦፍ ቲ አፕሮች ቱ ዜሮ የሚለውን ይሄኛው አቨሬጅ ስፒድ ነው። ኢንስታንታኒየስ ስፒድ ግን ስንፈልግ ቪች ኢኳልስ ቱ ሊሚት ቼንጂንግ ኦፍ ኤስ ኦቨር ቼንጂንግ ኦፍ ቲ አት ቼንጂንግ ኦፍ ቲ አፕሮች ቱ ዜሮ ሲሆን እናደርጋለን ማለት ነው። ሶ አሁን ናሮድ ኢንተርቫል ጊቭስ ቤተር አፕሮክሲሜሽን። አሁን እዚህ ጋር ስናወዳደር ቼንጂንግ ኦፍ ቲያችን ሰፊ ከሆነ ምን አይኖረው ማለት ነው። that is as instantaneous speed it's most of the time it's fault ይሆናል ወይም false result እናገኛለን። but the approximation or the narrowing the interval it's more narrower and narrower we can get the correct speed or instantaneous speed value ማለት ነው። So average velocity and instantaneous velocity አሁን average speed instantaneous speed አየን አይደለ? So now we can visualize the average velocity and instantaneous velocity. Average velocity ከሆነ we can use the displacement over the time interval. Important the average velocity use displacement ነው የሚጠቀመው it's not use distance. So it's a vector quantity ስለሆነ ማለት ነው። So እዚህ ጋር 300 meter to the east and 400 meters to the north እየሄደ ነው። So find the displacement now. Or to find the displacement we can use what is Pythagoras theorem and find the hypotenuse of this triangle. So the hypotenuse of this triangle is equal to the displacement of this moving object. So ስንት ይሆናል? 500 ሜትር ይሆናል ማለት ነው። So worker to the example it's a drop a flight. Find the calculate. So እዚህ ጋር ማለት ነው ድሮኑ ፍላይት እያደረገ ነው 300 ሜትር ቱ ዘ ኢስት ሄዷል 400 ሜትር ቱ ዘ ኖርዝ ሄዷል። ሶ ፋይንድ ዘ ዲስፕሌስመንት ነው 500 እዚህ ጋር ሰራ ነው ማለት ነው። that means 300 times 300 or 300 square plus 400 times 400 or 400 square under radical ስንት ይሆናል ማለት ነው? the result is 500 meter. So the next one is find the direction by using what it's finding through using of tan theta or trigonometric value or it's possible to find with triangular value ማለት ነው። እዚህ ጋር 90 ዲግሪ ነው። እዚህ ጋር ደግሞ ሌላ ቲታ አለ። እዚህ ጋር ሌላ ቲታ አለ። if it's isosceles triangle as the two angle is equal so 2 theta plus 90 degree which is equals to 180 degree. so የአንድ ትሪያንግል ውስጣዊ አንግል 180 ነው። 180 ከሆነ ያን አቀራንሳችሁ በዛ ዳይሬክሽን ማግኘት ትችላላችሁ። or using trigonometric value you can find the direction. Direction means it is angle found or the angle theta formed between the hypotenuse and the adjacent one. So step 2 አሁን ይሄንን total displacement ፈለግን that is the shortest path. The second one is there is a given changing of time ተሰጥቶናል። changing of time ተሰጠን average velocity ነው የምንፈልገው። average velocity ምን ስንፈልግ ስንት ነው? changing of r ኦቨር ቼንጂንግ ኦፍ ቲ ነው የምናደርገው። ቼንጂንግ ኦፍ አር 500 ሜትር አለን ሲካፈል ለቼንጂንግ ኦፍ ቲ 50 ሰከንድ አለ ማለት ነው። ስለዚህ ይህን ሁለቱን ስናካፍል 5 ስንት ይሆናል? 10 ሜትር ፐር ሰከንድ ይሆናል ማለት ነው። 10 ሜትር ፐር ሰከንድ ዳይሬክሽን ሴም አስ ዲስፕሌስመንት that is 53 ዲግሪ ኖርዝ ኢስት ይሆናል። ፋይናል አንሰራችን ምን ይሆናል ማለት ነው? 10 ሜትር ፐር ሰከንድ that is 53 ዲግሪ ኖርዝ ኦፍ ኢስት ብለን እናገልጻለን ማለት ነው። remember always including both magnitude and directions must for expressing the velocity and instantaneous velocity because it is a vector quantity ነው ብለናል። ስለዚህ ምን ማግኒቲዩድም ዳይሬክሽኑም መገለጽ አለበት ማለት ነው። እንደዛ አድርጋችሁ አቨሬጅ ቬሎሲቲ እና ኢንስታንታኒየስ ቬሎሲቲ ትገልጻላችሁ ማለት ነው። ኦኬ ኢንስታንታኒየስ ቬሎሲቲ እዚህ ጋር እናያለን ማለት ነው። ኢንስታንታኒየስ ቬሎሲቲን ስንገልጽ it's a vector nature ነው። so just like that of instantaneous speed it's also finding the velocity of an object at a point of instant ነው
when there is a changing of t is approach to zero or the velocity of an object at a certain time call it its instantaneous velocity ብለን እንገልጸዋለን ማለት ነው። so concept of vector versus scalar there is a speedometer scalar speed እዚህ ጋር ይኖረናል so instantaneous velocity at a point of time እዚህ ጋር ስትንቀሳቀስ እንትን ነበር ነው instantaneous velocity is ምንድነው it's a vector ነው so it needs magnitude that is we call it its instantaneous speed ማለት ነው plus there is a direction we call it instantaneous speed ማለት ነው instantaneous speed ማለት instantaneous velocity ማለት instantaneous speed plus there is a direction we call it instantaneous velocity ብለን እንገልጸዋለን ማለት ነው even if speed is constant that is 20 meter per second velocity change direction is constantly on curve so አሁን የአንድ ስፒድ ኮንስታንት ስፒድ ቢሆን ሙሉ ፓዙን የተንቀሳቀሰው በ20 ሜትር ፐር ሰከንድ ቢሆን ኢንስታንታኒየስ ስፒድ የሚሆነው 20 ሜትር ፐር ሰከንድ ነው ምክንያቱም እያንዳንዱ ፖይንት ላይ ሲንቀሳቀስ የነበረው በ20 ሜትር ፐር ሰከንድ ነው የፈለጋችሁበት ታይም ላይ ሲንቀሳቀስ የነበረው በ20 ሜትር ፐር ሰከንድ ነው ስለዚህ ምንድነው ይሄ አካል at constant or uniform velocity ከተንቀሳቀሰ uniform velocity and instantaneous speedአችን at uniform speed እና instantaneous speedአችን ሁሉ ጊዜ እኩል ናቸው ማለት ስለዚህ instantaneous speed ከምን ጋር እኩል ነው ከዩኒፎርም ስፒድ ጋር ምክንያቱም የሆነች ፖይንት ላይ በስንት ነው ሲንቀሳቀስ የነበረው ነው ጥያቄያችን so ይሄ ከዛ ጋር እኩል ይሆናል ግን when the object is moving with variable speed ከሆነ እየተንቀሳቀሰ ያለው can find the average speed እንፈልጋለን አይደለ so average speed ከኢንስታንታኒየስ ስፒዱ ይለያል ማለት ነው ምክንያቱም ኢንስታንታኒየስ ስፒዱ ማለት ለምሳሌ 10 ደቂቃ ተንቀሳቅሷል ቢሆን የተባለው መኪናው 3ኛው ደቂቃ ላይ ወይም 3ኛው ወይም 30 ሰከንድ ላይ በስንት ስፒድ ሲንቀሳቀስ ነበር ነው ጥያቄው የሚሆነው ማለት ነው ኢንስታንታኒየስ ስፒድ እየገለጸልን ያለው ስለዚህ ይሄ አካል በቫሪያብል ስፒድ ስለሆነ እየተንቀሳቀሰ ያለው አቨሬጅ ስፒዳችን እና ኢንስታንታኒየስ ስፒዳችን እኩል አይሆንም ማለት ነው ኦኬ the other example a ball thrown upward አንድን ኳስ ወደ ላይ አጓን ነው at the top point ኢንስታንታኒየስ ስፒዱ ምንድነው የሚሆነው ኢንስታንታኒየስ ስፒዱ 0 ሜትር ፐር ሰከንድ ኢንስታንታኒየስ ስፒዱ ማለት እዛች ፖይንት ላይ ይሆናል ቶፕ ላይ ሲደርስ ቆሟል ስለቆመ ምንድነው ስፒዱ 0 ሜትር ፐር ሰከንድ ኢንስታንታኒየስ ቬሎሲቲ ውስጥ that is 0 ነው ኢንስታንታኒየስ ቬሎሲቲ ግን ዳይሬክሽን አለው ዳይሬክሽኑ ወዴት ነው it's downward ማለት ነው እዚህ ጋር so k take away scalar speed can be 0 while the velocity vector is also 0 vector emphasize there is a difference there is a direction ይኖረዋል ማለት ነው okay this second ሌላኛ የምናየው after velocity acceleration እናያለን ማለት ነው acceleration ስናይ there is average acceleration ስንፈልግ ምንድነው የምናደርገው changing of v over changing of t ነው it's changing of v ማለት v final minus v initial over changing of t አድርገን የምናገኘው ነው ማለት ነው so rates of changing of velocity a vector quantity with both magnitude and direction is just like that of velocity is also a vector quantity so we can express it so magnitude and direction express የምናደርገው ማለት so unit meter per second square ነው so work የምናደርገው that is velocity 5 meter per second is and at t 0 ላይ እያለ ማለት ነው so finally when the time 4 second ሲደርስ final velocity 15 meter per second ደርሷል ማለት so find the acceleration ነው አሁን acceleration ስንፈልግ acceleration ማለት v final minus v initial over changing of t ነው አይደለ ስለዚህ v finalችን ስንት ነው 15 ሜትር per second v initial 5 ሜትር per second so ታይማችን ስንት ነው 4 ሰከንድ ሲቀነስ 0 ሰከንድ so 10 ሜትር per second ሲካፈል 4 that is 2.5 ሜትር per second square ይሆናል ማለት ነው 2.5 ሜትር per second square is our answer ይሆናል ማለት ነው ስለዚህ acceleration እንደዚህ አድርጋችሁ መፈለግ ትችላላችሁ ማለት ነው then just like that of speed and velocity there is an instantaneous acceleration አለ እዚህም ጋር but there is an additional thing that is a deceleration አለ እዚህ ጋር ማለት ነው ከሌላው ተጨማሪ so instantaneous acceleration እንደገለጽ ነው እንደ instantaneous speed instantaneous velocity ይሄም the acceleration at a point of time ነው so instantaneous acceleration the rate of change of velocity at a specific instant የሆነች ፖይንት ላይ ያለች change of velocity ሲካፈል ለስፔሲፊክ time or ለዛች changing of time as approach to 0 ላይ ያለው
ያንን ኢንስታንታኒየስ አክሰለሬሽን እንለዋለን ማለት ነው። ማቴማቲካሊ ምን ማለት ነው? ይሄ ማለት ስሎፕ ኦፍ ቪቲ ግራፍ አት ፖይንት የሆነች ፖይንት ላይ ዛት ኢዝ ቬሎሲቲ ታይም ግራፍ አት ፖይንት ስሎፑ ምን ያክል ነው ብለን መግለጽ ማለት ነው በተዘዋዋሪ። ስለዚህ ወርክ ኤግዛምፕል ስናይ ቦል ሙቪንግ አፕ አት 10 ሜትር ፐር ሰከንድ ግራቪቲን 9 ሜትር ፐር ሰከንድ ስኬር ዳውን አለ ስሩአውት ዘ ኢንታየር ፍላይት ማለት ነው። ሶ አት ዘ ቶፕ ኤንድ ዳውን ዘ አክሰለሬሽን ስንት ይሆናል? ኔጌቲቭ 9.8 ሜትር ፐር ሰከንድ ስኬር። አሁን አክሰለሬሽኑ ወደ ታች ነው፣ ቦሉ ሙቭ እያደረገ ያለው ደግሞ ወደ ላይ ነው 10 ሜትር ፐር ሰከንድ ማለት። ስለዚህ አክሰለሬሽናችን ዳውንወርድ ስለሆነ ኔጌቲቭ 9.8 እናደርጋለን ማለት ነው ዳይሬክሽኑ። ቬሎሲቲያችን ደግሞ አፕዋርድ ነው፣ ሶ ኢትስ ፖዚቲቭ 10 ሜትር ፐር ሰከንድ ይሆናል ማለት ነው። ሶ ይህ አካል አሁን ወደ ታች ነው አክሰለሬሽኑ፣ ቬሎሲቲ ግን ወደ ታች ነው። ሶ ምን እያደረገ ነው ማለት ነው? ይህ አካል ዲሰለሬት እያደረገ ነው ማለት ነው። ስለዚህ እየቀነሰ ይሄዳል። በእያንዳንዱ ሜትር ፐር ሰከንድ ስኬር 9 ሜትር ፐር ሰከንድ እየቀነሰ ነው የሚሄደው ማለት ነው። ሶ በአንድ ሰከንድ ውስጥ 10 ሜትር ይሄድ ነበር። ቀጣይ ሰከንድ ላይ ግን በ9.8 ቀንሶ ስንት ነው? 0.2 ሜትር ፐር ሰከንድ ነው የሚሄደው ማለት ነው። ሶ ይህ የሚነግረን when its gravity is negative 9.8 ሜትር ፐር ሰከንድ ስኩዌር means it decreased their velocity by 9.8 ሜትር ፐር ሰከንድ at every second ማለት በእያንዳንዷ ሰከንድ 9.8 ሜትር ፐር ሰከንድ እየቀነሰ ይሄዳል ማለት ነው። so the other thing we can see or we can cover on this is deceleration in direction. deceleration ማለት እየቀነሰ ይሄዳል ነው። acceleration እየጨመረ ይሄዳል or it's ሽምጠት አካል፣ ይሄኛው ደግሞ እየቀነሰ ይሄዳል ማለት like this ይሄ ቦል በ9.8 ሜትር ፐር ሰከንድ በእያንዳንዱ ሰከንድ እየቀነሰ ነው ካል ይህ አካል ምን እያደረገ ነው ማለት ነው? ዲሰለሬት እያደረገ ነው ማለት ነው። ሶ ዲሰለሬት አደረገ ማለት ቬሎሲቲ እና አክሰለሬሽኑ ወደ ተቃራኒ አቅጣጫ ሄደ። ቬሎሲቲው 10 ሜትር ፐር ሰከንድ ነው፣ አክሰለሬሽኑ ደግሞ 9.8 ሜትር ፐር ሰከንድ ወደ ተቃራኒ አቅጣጫ ነው። ሶ ስለዚህ እነዚህ ወደ ተቃራኒ አቅጣጫ ስለሆነ ምን ይሆናል ማለት ነው? ቬሎሲቲ እና አክሰለሬሽኑ በተቃራኒ አቅጣጫ ከሆነ አካሉ እየቀነሰ ነው ማለት ነው። ፍጥነቱ እየቀነሰ ነው። ሶ ዲሰለሬት እያደረገ ነው እንላለን ማለት ነው። ሶ ዲሰለሬሽን ኦከር ዌን ዘ አክሰለሬሽን ኢዝ ኢን ዘ ኦፖዚት ዳይሬክሽን ቱ ዘ ቬሎሲቲ። ሶ ቬሎሲቲያችንና አክሰለሬሽናችን ተቃራኒ አቅጣጫ ከሆነ ዲሰለሬት አደረገ ብለን እንገልጻለን ማለት ነው። ዲሰለሬት አደረገ ብለን እንገልጻለን ማለት ነው። ሶ as other thing አቬሬጅ አክሰለሬሽን ነው የምናየው ማለት ነው። ስለዚህ አቬሬጅ አክሰለሬሽንን እዚህ ጋር እናያለን ማለት ነው። አቬሬጅ አክሰለሬሽን ላይክ ምን ይለናል? choose the signs of the convention it is north ፖዚቲቭ ሳውዝ ኔጌቲቭ። ለምሳሌ ኮንቬንሽን ይሄንን ኖርዝ ከሆነ ፖዚቲቭ እናደርጋለን፣ ሳውዝ ከሆነ ኔጌቲቭ እናደርጋለን። አይዴንቲፋይ ዘ ጊቨን ቫልዩ ኢኒሺያል ቬሎሲቲ like it is positive 12 meter per second to the north and final velocity it's minus 6 meter per second to the south። ይሄኛው ኖርዝ ነው፣ ይሄኛው ሳውዝ ነው። so calculate the change in velocity እንፈልጋለን። ኔጌቲቭ 6 ማይነስ ፖዚቲቭ 12 it is ኔጌቲቭ 18። so average acceleration እናደርጋለን። changing of t over changing of t እናደርግና ኔጌቲቭ 18 ሜትር ፐር ሰከንድ ኦቨር 3 ሰከንድ አድርገን ማይነስ 6 ሜትር ፐር ሰከንድ ስኩዌር ይሆንልናል ማለት ነው። ስለዚህ በዚህ መልኩ አድርገን ምን ማድረግ እንችላለን? አቬሬጅ አክሰለሬሽንን ኢን ዋን ዳይሜንሽን መፈለግ እንችላለን ማለት ነው። ኦኬ ለዛሬ ቪዲዮ ይዘንላችሁ የመጣ ነው ይህን ነበረ። በቀጣይ ቪዲዮ ዩኒፎርም አክሰለሬትድ ሞሽን ፎርሙላዎችን 5ቱን ይዘንላችሁ እንመጣለን ማለት ነው እና how to systemically approach it የሚለውን ጭምር ይዘን ከቨርቲካል ሞሽን እና ፍሪፎል ሞሽን ጋራ በአንድ ላይ አድርገን ይዘንላችሁ እንመጣለን ማለት ነው። ለዛሬ እዚህ ላይ ይበቃናል። አሁን የሰራናቸውን ጥያቄዎች በፒዲኤፍ ፎርማት ለማግኘት ቴሌግራም ላይ እንዴት እንደምትሄዱ ላሳያችሁ። ቴሌግራም ላይ ትገባላችሁ። እዚህ ሰርች ባሯ ላይ ትመጡና ምን ትላላችሁ? ሪሜዲያል አካዳሚ ብላችሁ ትጽፋላችሁ። እንደዚህ ስትጽፉ ይሄ ይመጣላችኋል ማለት ነው። ብዙ አማራጮች ይመጣሉ፣ ግን ይሄ መጀመሪያ ይመጣላችኋል በሰማያዊ ከለር ያለው። ይሄን ቻናል ጆይን ታደርጋላችሁ። ታች ላይ ጆይን የሚል ይመጣላችኋል። ጆይን ታደርጋላችሁ። ጆይን ካደረጋችሁ በኋላ ሞጁሎችን፣ ፒፒቲዎችን አሁን የሰራንበትን እንደዛ አይነት የፖል ጥያቄዎችን በሙሉ ታግኙታላችሁ ማለት ነው።